የኢትዮጵያ ኦሎምፒክ ኮሚቴ የ2024 የፓሪስ ኦሎምፒክ ብሔራዊ ቡድንን አጠቃላይ የገንዘብ ማሰባሰቢያና እንደዚሁም የሽኝት መርሃ ግብር ትላንትና በስካይላይት ማምሻውን አከናውኗል። በስነ ስርዓቱ ላይ በርከት ያሉ የመንግስት ኃላፊዎች ተገኝተው ነበረ። የኢፌዴሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ፣ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ ምርዳሳ፣ የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ፣ የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ ጨምሮ በርካታ ኃላፊዎች ተገኝተው ነበረ። በስነ ስርዓቱ ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለአትሌቶቹ እንደዚሁም ለልዑካን ቡድኑ መንግስት ያላሰለሰ ድጋፍ እንደሚያደርግ ነው የገለጹት። እንደ አትሌቶቻችን ከአበበ ቢቂላ ጀምሮ አገራችሁን አኩርታችሁ ሰንደቅ ዓላማችን ከፍ እንዲል አድርጋችሁ የሁላችንም ኩራት ስለሆናችሁ እዛ አደባባይ ላይ ስትሮጡ እኛም አብረን ነው የምንሮጠው፣ ስታለቅሱ አብረን እናለቅሳለን፣ ስትደሰቱ አብረን ነው የምንደሰተው። ቴሌቪዥኖቻችን ከፍተን ስናይ ሳሎኑ አይበቃንም፣ ከልጆች ጋር አብረን ነው የምንጮኸው። ስለዚህ ይሄን ኩራትና ደስታ ላለፉት በርካታ ዓመታት ስላጎናጸፋችሁን ያለንን ታላቅ አክብሮትና ምስጋና በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም እንዳቀርብ ይፈቀድልኝ። ስሜታችን፣ መንፈሳችን መንግስት በሁሉም መስክ ከእናንተ ጎን መሆኑን እንደ ትናንቱም ነገም ከጎናችሁ እንደምንሆን በሚፈለገው ነገር ሁሉ የኢትዮጵያ የኦሎምፒክ ኮሚቴን አትሌቲክስ ፌዴሬሽኑን ሁሉም ፌዴሬሽኖች እዚህ አሉ። ሁላችሁንም ለመደገፍና ከጎናችሁ ለመቆም ዝግጁ መሆናችንን ለማረጋገጥ እወዳለሁ። ሁላችን በተሰማረንበት መስክ ውድ ኢትዮጵያውያን ከእኛ ስፖርተኞች ከአትሌቶቻችን ብዙ ትምህርት መውሰድ አለብን። የዓላማ ጽናትን፣ ትጋትን፣ መስዋዕትነትን፣ የአገር ክብርን፣ ጀግንነትን ከነሱ በደንብ በየመስኩ በየስራ መስኩ ብዙ ጀግኖች አሉ። ኢትዮጵያውያን በየመስኩ የሚሰሩ እጅግ ውጤታማ የሚሆኑ ብዙ አሉ። ከአትሌቶቻችን ደግሞ የምንማረው በጣም ብዙ ነገር ትልቅ ነገር አለ። የቡድን ስራ፣ አንድነትን፣ መተባበርን እና ትጋት፣ አልሸነፍ ባይነት። እዚህ ምንድን ነው የሚለው? ኢትዮጵያ ትወዳደር ተወዳድራም ታሸንፍ ይላል። አሸናፊነት ይቻላል ማለት የእኛ ነው ሜዳሊያው ማለት። ጽናትን መማር ይኖርብናል። ኢትዮጵያውያን እንደዚህ እንደ አትሌቶቻችን በጋራ ስንቆም ያምርብናል። በጋራ ስንሆን፣ በጋራ ስንተጋገዝ፣ ስንመክር ያምርብናል። ስለዚህ ከእነሱ ብዙ እንማራለን። በድጋሚ እንድታመሰግኗቸው እፈልጋለሁ። የኦሎምፒኩን አጠቃላይ ዝግጅት በተመለከተም የውጭ ጉዳይ ሚኒስቴር ቀደም ብሎ ስራዎችን እየሰራ እንዳለና ከአንድ ዓመት በፊት ጀምሮ የተለያዩ ስራዎችን በተለይም በፓሪስ የኢትዮጵያ ኤምባሲ ጋር በመሆን ቀደም ብሎ መሰራት ያለባቸው በፓሪስ የአትሌቶች መለማመጃ ቦታ እንደዚሁም ኢትዮጵያውያን እዛው ፓሪስ ላይ እንዲሰባሰቡ ስራዎች እየተሰሩ እንዳሉና ከኦሎምፒክ ኮሚቴ ጋር በመተባበርም ከቢያንስ እስከ 200 ሺህ የሚደርሱ ኢትዮጵያውያን እዛ ፓሪስ ላይ እንዲገኙ፣ አትሌቶችን እንዲደግፉ፣ ኢትዮጵያንም ከፍ አድርገው እንዲያነሱ ስራዎች እየተሰሩ እንዳለ ነው የተገለጸው። ይህንንም ያነሱት የውጭ ጉዳይ ሚኒስቴር ዴኤታዋ ብርቱካን አያናው ናቸው። የሀገራችንን ተሳትፎ ከፍ ባለ ደረጃ ለማከናወን በሀገር ውስጥና በውጭ ሀገር ሰፊ ንቅናቄ እየተካሄደ ይገኛል። በአይነቱ የተለየ ተሳትፎ እንዲኖር አጠቃላይ እንቅስቃሴ እየተደረገ ይገኛል። በሌላ በኩል የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ወደ ፈረንሳይ በሄዱበት ወቅት በፈረንሳይና በኒዘርላንድ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት የተካሄደ ሲሆን በወቅቱ በተደረሰው ስምምነት መሰረት ከውድድሩ በፊትና በውድድሩ ወቅት የሀገራችንን ገጽታ ለመገንባት ሊከናወኑ የሚገባቸውን ተግባራት ለመለየት ተችሏል። የሀገራችን ሰንደቅ ዓላማ በፈረንሳይ ከፍ ብሎ እንዲውለበለብ ለማድረግ የኢትዮጵያ ኦሎምፒክ ኮሚቴ በቀጣይነት ትኩረት የሚሹ ጉዳዮችን ለይቶ ለኤምባሲውና ለአካባቢው ማህበረሰብ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሰጠው ጋይዳንስ እንደተጠበቀ ሆኖ
በመላው ዓለም ያሉ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ ስፍራው ተጉዘው ለኢትዮጵያ ኦሎምፒክ ተሳታፊዎች በሙሉ ድጋፍ እንዲያደርግ እየተሰራ ይገኛል።